በየአመቱ ከ10 በመቶ በላይ የሚሆነው የአለም ንግድ የሚሳለጥበትና እስከ 700 ቢሊዮን ዶላር የአለም የንግድ እንቅስቃሴ የሚከናወንበት የመተላለፊያ ኮሪደር ነው ቀይ ባህር ሰባ በመቶ የሚሆነው የአረብ ሀገራት የነዳጅ ንግድን ቢሆን የሚዘዋወረው በዚሁ መስመር ሲሆን በአለም ላይ ካሉት አስር እጅግ በጣም ስትራቴጂከ የውሃ መንገዶች ሁለቱን ማለትም በአብኤል መንደብን ና ስዊስ ካናል የሚገናኙበት መሆኑ የስፍራውን ስትራቴጂካዊ ተፈላጊነት እንዲጨምር አድርጎታል ለአህጉራይ ና አለም አቀፍ ተዋናዮች ከፍተኛ ስትራቴጂካዊ መድረክ ብሎም ለአለም አቀፍ ንግድ ወሳኝ የውሃ መስመር ሆኖ የሚያገለግለው ቀይ ባህር ታዲያ የአረቡ አለም አውሮፓ ብሎም አሜሪካ ኋላም ተገዳዳሪ የሆኑ የመጡት እንደ ቻይና ያሉ ሀገራት በአካባቢው ላይ ቁልፍ ጂኦፖለቲካዊ ፍላጎት ካደረባቸው ስነባብተዋል ከህንድ ውቅያኖስ ሜዲትራኒያን እስከ ፓስፊክ ውቅያኖስ ድረስ ያለውን የዓለም የንግድ መስመር የሚቆጣጠር ና እስያን አፍሪካን አውሮፓን በቀላሉ የሚያገናኝ መስመር መሆኑም የሀያላኑን ትኩረት እንደ እንዲቀጥል አድርጎታል በዚህም ቀጠና በቁልፍ ክልላይና ላይ ና አለም አቀፍ ተዋናዮች መካከል ያልተቋረጠ ውጥረት እየጨመረ የመጣ ሲሆን የቀይ ባህር ላይ ያለው አሰላለፍም እየተቀየረ እንዲመጣ አድርጎታል ለመሆኑ ቀይ ባህር ላይ ያለው አሰላለፍ እንዴት ተቀየረ ሀያላን ሀገራትስ ስለምን አይኖቻቸው ቀይ ባህር ላይ ያረፉ የተወሰኑ አፍሪካ ቀንድ አካባቢ ያሉ ሀገሮች ትራንዚሽን ላይ መሆናቸው ከዚህ ቀደም በቀይ ባህር አካባቢ የነበረውን ዳይናሚክስ ወይም አስተላለፍ እየቀየረ ሁለተኛው የጋልፍ ሀገሮች በቀይ ባህር አካባቢ በተለይም በምስራቅ አፍሪካ በአፍሪካ ቀንድ ሀገሮች ላይ ያላቸው ኢንተረስት እየጠነከረ ነው የቻይና ወደ ቦታ መድረስ ሌሎቹ የኤዥያ አካባቢዎች በኢኮኖሚ ማደግ የመሳሰሉ ነገር ከጂኦፖለቲካል ሲትዌሽን ማኳያ የጠነከሩ መምጣታቸው አሁን የምዕራብ ሀገሮች ትኩረት በተለይ አሜሪካ ትኩረት ቱ ኢንዶ ፓሲፊክ ሆኗል ኢንዶ ፓሲፊክ ማለት ደግሞ እንግዲህ ህንድ ቅያኖስ ና ፓሲፊክ ውቅያኖስ ነው ወደዛ ለመሄድ ደግሞ በቀይ ባህር ነው የሚታለፈው ስለዚህ ግሎባል ፓወሮች የምንላቸው ቀይ ባህር ላይ ፎከስ ያደርጉ ምክንያት ደግሞ አንዱ ይሄ ነው ከሴኪሪቲ አኳያ ማለት ነው ሶስት አይነት ነገሮች እዚህ አካባቢ ያለውን ዳይናሚክስ እየቀየሩ መጥተዋል ማለት ነው ቀይ ባህር ያለው የአፍሪካ ቀንድ አካባቢ በመሆኑ ኢትዮጵያን ጨምሮ በአፍሪካ ቀንድ ላይ የሚገኙ ሀገራት በበለጸጉትም ሆነ ቀጠናው ላይ ፍላጎት ባላቸው ሀገራት ውስጥ ዋነኛ የትኩረት አቅጣጫ ሆነዋል በተለይ በታሪክ ከቀይ ባህር ጋር በቀጥታ የሚያገናኛት መስመር የነበራት ባላት የህዝብ ቁጥር ብዛትና የተፈጥሮ ሀብት ብሎም በቀንዱ ካሉ ሀገራት ባለ ግዙፍ ምጣኔ ሀብት ባለቤቷ ኢትዮጵያ ቀይ ባህር ላይ ልዩ ፍላጎት ቢኖራትም በተለያዩ ሴራዎች ከዚህ ቀደም በነበሩ የሀገሪቱ አስተዳዳሪዎች ትኩረት ማጣት ምክንያት ከቀይ ባህር የተገላ የቤት ተመልካቾን አቆይታለች ከ በመቶ በላይ የሚሆነውን የውጪ ንግዷን በጅቡቲ በኩል በዚሁ ባህር ላይ ተመስርታ የምታንቀሳቀሰው ኢትዮጵያ ቀይ ባህር ላይ ያላትን ፍላጎት ብሎም ብሔራዊ ጥቅሟን ለማስጠበቅ ጥያቄ እያነሳች ትገኛለች ነገር ግን እንደ ቻይና አሜሪካ ያሉ ሀገራት በመስመሩ የሚያደርጉት የፖለቲካ መጠላለፍ ና የፉክክር ፍትጊያ በምትፈልገው ልክ እንዳትንቀሳቀስ አድርጓት ቆይተዋል ይህ ብቻ አይደለም በመልካ ምድራዊ አቀማመጧ የባህር ጠረፍ የሌላት ሀገር ኢትዮጵያ የቀይ ባህር ጉዳይ አይመለከታትም የሚሉም አልጠፉም የባህር ጠረፍ የሌላት ሀገር ኢትዮጵያ የወደብ ባለቤትነት የሚባለ ሊኖር አይችልም እኛ ትኩረት ማድረግ ያለብን የማይቋረጥ በተለያዩ ችግሮች የማይበጣጠስ የማይስተጓጎል ጋራንቲድ የሆነ ሴኩርድ የሆነ አክሰስ ለቀጣ የኢኮኖሚ እድገታችን እንዴት እናገኛል የሚለውን እሱ ደግሞ በኔጎሽሽን እና በኮፐሬሽን ነው በድርድር እና በውይይት በትብብር ነው የሚሆን ወደብ ካላቸው ሀገሮች ጋር አሁን እያደረግን ያለነው ነገር ነው ባለፉት ጥቂት አመታት የአፍሪካ ቀንድ ሀገራት እንዲሁም ምዕራባውያኑ የአረብ ሀገራት ቱርክ ሩሲያ ና ቻይና በአካባቢው በተለያዩ መስኮች ያላቸውን ተጽዕኖ ለማሳደግ የቻሉትን ሁሉ ሲያደርጉ ነበር እስካሁን ባለው መረጃም አሜሪካ ፈረንሳይ ጃፓን ቻይና የተባበሩት አረብ ኤምሬቶች ና ቱርክን ጨምሮ ከ11 በላይ ሀገራት የቀይ ባህር ቀጠና ላይ የጦር ሰፈራቸውን ገንብተዋል በቀጥታም ሆነ በተዘዋዋሪ ታዲያ ቀይ ባህር ላይ የሚከሰቱ ማናቸውም ህገወጥ እንቅስቃሴዎች የሚመለከታት ኢትዮጵያ ግን በሳውዲ አረቢያ አነሳሽነት ከሶስት አመታት በፊት ከተመሰረተው የቀይ ባህር ፎረም ከተሰኘው ስብስብ ውጭ እንድትደረግ ሆናለች ታዲያ ለቀጠናው ሰላምና ደህንነት ብሎ መረጋጋት ከፍተኛ አስተዋጽኦ በማድረግ የምትታወቀው ኢትዮጵያ ከዚህ ስብስብ መገለሏ ተቀባይነት የሌለው መሆኑን በተለያዩ ጊዜያት በሚወጡ መግለጫዎች ከመግለጽ ባለፈ የሚታይ እንቅስቃሴ ማድረግ እንደሚገባት ይታመናል ሬድሲ ፎረም አባል አገሮች እነማ የሚለውን የወሰዱት ውሳኔ የባህር ጠረፍ ያላቸው ሀገሮች ብቻ መሆን አለባቸው ነው የወሰዱት ይሄ ግብጾች ግልጽ ነው እኛን ለማስወገድ ነው። ሳውዲዎች ብዚህ አካባቢ ብዙ የነሱን ኢንፍሉዌንስ የሚጋፋ የሚቃረን ሀይል እንዳይመጣ ፈልገው ነው ግን ኢትዮጵያ ከቀይ ባህር ጠረፍ 48 ኪሎ ሜትር ነው የምትርቀው በምን ተአምር ነው እኛ የቀይ ባህር ጠረፍ አካል ማን ሆነው ጠረፍ የለሽም በሚል ኢትዮጵያ ማግለል አይቻልም ይሄ ደግሞ እንዳይሆን እነዚህ ሀገሮች የኢትዮጵያ ፍላጎት ምን እንደሆነ እንዲረዱ ማድረግ ትልልቆቹ የዓለም ትልልቅ ሀገሮች የኢትዮጵያ ፍላጎት ተረድተውልን ኢትዮጵያ ይገባታል ያልተቋረጠ በር ማግኘት አለባት የሚለውን ነገር ተቀብለን እዛ ላይ ቤዝድ አድርገን እዛ ላይ ቢልድ የምናደረገው አግሪመንት ምንድነው የውይይትና የድርድር ስልት ነድፈን መንቀሳቀስ መቻል ይኖርብናል ኢትዮጵያ በቀይ ባህር ላይ ያላትን ብሔራዊ ጥቅም ለማስከበር ከየትኛውም ጊዜ በላይ መንቃት የሚገባት ጊዜ እንደሆነ የዘርፉ ምሁራን ይገልጻሉ የውስጥ ችግሮቿን በቶሎ ፈታም ብሔራዊ ጥቅሟን ወደሚያስጠብቁ ጉዳዮች ፊቷን ካላዞረች እንደ ቀይ ባህር ያሉ በንጽልጥል የቀሩና ለኢትዮጵያ ምጣኔ ሀብት አይድገትም ሆነ ሰላምና መረጋጋት አስተዋጽኦ ያላቸው ጉዳዮች ህልሞ ነው እንደሚቀሩ ነው የሚታመነው እንዳናጣ መሰራት ያለባቸው ስራች መስራት አለብን ግን ጊዜ የለን ቶሎ መደረጋ ነው ምክንያቱም ብዙ አይኖች እዚህ አካባቢ እየመጡ ናቸው ከእኛ በላይ ጉልበት ያላቸው ሀገሮች ከእኛ በላይ ገንዘብ ያላቸው ሀገሮች ከወዲሁ ቦታችን እንደምንም ሸርሽረን ካላሳየና ካላያዝን በስተቀር ጊዜ ካለፈብን የባስ እንቸግራለን ብዬ ነው ኢትዮጵያ ከአፍሪካ ቀንድ ሀገራት ጋር ያላትን ለረጅም አመታት የቆየና በመልካም ወዳጅነት ላይ የተመሰረተውን ዲፕሎማሲያዊ ግንኙነት በመጠቀምም ከሀገራቱ ጋር በትብብር ለመልማትም ሰፋፊ የሁለትዮሽ ና ባለብዙ ወገን ግንኙነቶችንና ውይይትን አጠናክራ መቀጠል እንዳለባትም ይመከራል ከዚህም ባለፈ ጉዳዩን በሰላማዊ መንገድ በንግግርና ና በመተማመን ላይ በተመሰረተ ግንኙነት ወደፊት መጓዝ እንደሚጠበቅባትም ነው የሚነሳው